ስሚ፣ አንድ ቀን እኔ ነኝ ትላለህ። አንድ ቀን ጠብቅ፣ አንድ እኔ ነኝ በቃ ፓትርያርክ ንጉሠ ነገሥት ነኝ ብላለች። አሁን አጨብጭቦ ቤተ መንግስት የሚወስዳት ሰው አጣች እንጂ ሴትዮዋ እኮ ወንበሩን ሁሉ አሰርተዋለች። አንዳንድ ሰዎች እየገረማችሁ እየደነቃችሁ ነው። ልንገራችሁ፣ በእግዚአብሔር ቤት ውስጥ እኛ ካልነገርናችሁ፣ ቤተ ክርስቲያን ካልነገረቻችሁ፣ ነገ በራሳቸው ፈቃድ ያለ ማንም ጥሪ እግዚአብሔር ሳያስነሳቸው ለመነሳት መቀባት ያስፈልጋል። ለመቀባት ደግሞ ጸጋ እግዚአብሔር ያስፈልጋል። ከጸጋ እግዚአብሔርን ባሻገር የሚናገሩት ቃል በእውነት የእግዚአብሔርን መጽሐፍ ያማከለ ነው። ለሌላው ለወሬው ለወሬው እነሱ ያወራሉ። የመጽሐፍ ቅዱስ ትምህርት ሲባል ደግሞ ሌሎችን ከጎን አስቀምጦ እስቲ አንተ አስተምር ይባላል። የለም እንዲህ እግዚአብሔር ያስነሳል። አዎ ያስነሳ። ሲያስነሳ በዩቱብ ላይ እንዲሰሩ ሳይሆን በገዳም ቁጭ ብለው እንዲሰሉ ይገባቸዋል። ስራቸው ጊዜያቸው በዩቱብ ላይ እንዲጨርሱ ሳይሆን በገዳም ቁጭ ብለው ስለ ሀገሪቱ እንዲጸልዩ፣ መልእክት ካላቸው እንዲናገሩ፣ እንዲያወሩ እንጂ ዓለምን በማሸበር በጣም በጣም አሸ መንፈሳዊን አሸባሪዎች ተመስተዋል። እኔ እንዴት ብዬ ልንገራችሁ? እግዚአብሔር ይንገራችሁ። አይ አቡኑ እሷ ልስባት ነካ ጥሩ ነው። እሷ እኮ ይሆንላታል። እንትና እኮ ይሆንለታል። ባታነሳ ጥሩ ነው። አዎ ስለምትወዱኝ ትላል። ግን የምትወዱኝ በዚህ አንግል ከሆነ የኔና የእናንተ መዋደድ ይቅር ይቅር። እናንተ ማምላካችሁ፣ እኔ ማምላክ ይምራኝ። ነገር ግን መጽሐፍ ቅዱስ እንደሚናገረው የእግዚአብሔር የሆኑት ይኸው አርሴማ ሰማይቷ የምትናገር እያለች ድንግል ማርያም የምትናገር የምታማልድ እያለች መልአኩ ቅዱስ ሚካኤል መልአኩ ቅዱስ ገብርኤል የሚያማልድ የሚናገር እያለ ሌላ ኑሮ እምቢ ብሎት የራሱን ፍልስፍና ይዞ ለተጣደ ሁሉ ልባችንን እየሰጠን ምን ሊባል ነው ብለን ራሳችንን እያጎደልን ነው። እግዚአብሔር ሰብሰብ ያርገን። እግዚአብሔር ብቻ ይችላል። ማን ብቻ ይችላል? አዎ ከዚህ ሌላ እግዚአብሔር የሚጠራቸው ምስክሮቼ የሚላቸው በይሁዳ ይላል። እነሱም እንደተናገሩት የሐዋርያት ሥራ ምዕራፍ 10 ቁጥር 39 ላይ እኛ በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮቹንን ምስክሮቹንን አሁን ቀጠሉና ምን አሉ? በእውነትም እርሱን በእንጨት ላይ ሰቅለው ገደሉት። ለዚህ ደግሞ ምስክሮቹንን የአባቶቻችን ምስክርነት ይኸው የሚመሰክሩት ስለሱ ሞተዋል። ለእግዚአብሔርን ነው የሚናገሩት። ሞተዋል። ለእግዚአብሔርን ነው የሚናገሩት። የእሱን ክብር ነው የሚናገሩት። የጣዖትን ውርደት ነው የሚናገሩት። የኃጢአትን ክፋት ነው የሚናገሩት። ነገር ግን ዛሬ አደባልቀው ነው ደግሞ የሚናገሩት። እኔ ሀገሬ ላይ አንድ ጠንቋይ ያውቃል። እንዲ አንድ ቀን ተላጭቼ መጥቼ ጭንቅላቴን ባሳያችሁ የተከፈለ ነገር ያሳያችኋል። በስሜት ከዲያቆናቱ ጋር ገብተን የጠንቋዩን ቤት እናፈርሳለን ብ እንዳሏሽ ቤተሰቦች ዚያ እንዳሏሽ ቤተሰቦች ዚያ በስሜት ተነስተን ህዳር 12 ቀን ከቅዱስ ሚካኤል ቤተክርስቲያን ይልቅ የጠንቋዩ ቤት ደመቅ። ዲያቆናት ዱላን ይዘን የገባ ነው በምሽ ዱላ ነው የተነሳ። ባልገባ ጥሩ ነበር። አንዳንድ ጊዜ ግን ምንድው ደመ ቅዱስ የታቦቱ ታቦቱ ተነጥቆ ደግሞ የራሳችን ምመራ የራሳችን ሀገር ናቸው። ጃናቸውን ለብሰው ቤተ ክርስቲያን ውስጥ ማንም የለ። ስመ ቅናት ቤት ከበላ አንዲ ስመ ቅናት ቤት ከበላ የቤት ቅናት አቃጥል። አንዳንድ ጊዜ የእግዚአብሔር ቤት ተነፍቶ የእግዚአብሔር ንብረት ተወስዶ የእግዚአብሔር ህዝብ ተወስዶ ጠንቋዮች ዘፍነ አብርዶልን ነበር። አንድ ጊዜ ሰብሰብ አድርጎ ከቶልን ነበር። አሁን ደግሞ በነፃነት ለቀቀልን። ያው በጥንቆላው ሲሰማሩ የነበሩት በጥንቆላ ሲከለከሉ መንፈሳዊያን ሆኑና ቁጭ አሉ። አሁን ደግሞ ተለቆላቸዋል። ያው ቨርጂኒያ መጥቷል ተብሏል። ባለፈውም ተነግሯቸዋል። አፈላልጋችሁ አገኙት። በየቤተ ክርስቲያኑም የመጣ አለ አገኙት። አብያተ ክርስቲያናትም ገንዘብ ለመሰብሰብ ሲሉ እንዲህ አይነት በመንፈስ የታሰሩ ሰዎችን በመጥራት የእናንተን ገንዘብ በመፈለግ ህይወታችሁን በማዳን አደለ የሚያጓራ ማህበረሰብ የእግዚአብሔር ቃል ያልተጠጋው እውነት ያልተጠጋው መንፈስ ያልተጠጋው ረድኤተ እግዚአብሔር ያልተጠጋው የአባቶቹ እምነትና ትምህርት ያልተጠጋው ከሜዳ ተነስተው በሚናገሩ ሰዎች የሚያበድ ትውልድ እያፈራ ተሰብሰቡ። ምመና ተሰብሰቡ። ይበቃችኋል። ሃይማኖት ከሆነ ይበቃችኋል። ጥሩ የነጻ ሃይማኖት አላችሁ። ወንጌል ከሆነ ቤተክርስቲያናችሁ የነጻ ወንጌል ታስተምራችኋለች። ጥምቀት ከሆነ በእውነት በታቦቱ ፊት በአደራ የሚቆሙ ካህናቶቻችሁ መነኮሶቶቻችሁ በአደራ የታወቁ ግልጽ ሆኖ የሚሄዱ እንዲህ ብዙ ነገር ማውራት ይቻላል፣ ብዙ ነገር ማለት ይቻላል። ነገር ግን ሃይማኖታችን ከመናፈቃን በላይ በተገለጡ ነገር ግን ቤተክርስቲያንን በማይወክሉ አካላት ባልተጠሩ ድንቆች ነን በሚሉ ራሳቸውን ባስደነቁ ምስክር ባልሆኑ ራሳቸውን ምስክር ባደረጉ ሰዎች
አይብሯችን እየተበላ ነውና በእናትሽ ሃይማኖት ኑሪ፣ በእናትሽ ቤተክርስቲያን ኑሪ፣ በእናትሽ ባባትሽ ወንጌል ኑሪ። ክርስቶስ በሰጠን አደራ እንድንኖር እግዚአብሔር ይርዳ። የምትቀየመኝ ሰው ካለ በግል አነጋግረኝና በጣም ስውር የሆነ ነገር በአደባባይ መናገር የማልችለውን ነገር አስረዳሃለሁ። ከተቀበልክ ትቀበላለህ፣ ካልተቀበልክ መከራ ይመክርሃል። የዛን ጊዜ እንለያያለን። በግልጽ ግን የምናገረው ዛሬ በጣም እግዚአብሔር ስላከበራት ይሆላችሁ። አሁን እኛ ሰማዕታት ስለምንወድ፣ መላእክትን ስለምንወድ፣ ቅዱሳንን ስለምንወድ፣ እንግዳ ስለምንወድ፣ የእግዚአብሔር ቃል የሚናገር ስለምንወድ፣ ጾሙ ጸልዩ የሚል ስለምንወድ እያደባለቀ የሚመጣውን መለየት አቃተን። እንዴት ነው የምንለየው ወገኖቼ? አዲስ አበባ ላይ እኮ ቅቤ ሲሸጥ የሆነ ነገር ደባልቀው ሸጡ ሲባል እኮ ሙዝ አድርገው ሸጡ ሲባል እኮ ጠቅላላ ሙዝ ነው ነው ወይ ታቆ የለም እንዴ? ንገሩ ነው ወይ ሁሉም ሙዝ ነው? ምን ያደርግበታል? ትንሽ ቅቤ እንደ ሸተት የሚል እኔ አንዴ ተታልያለሁ። ወደዚህ ወደ ዲሲው ገብቼ ያው ከተማ ላይ ወክ አረግ ነበረ። ገና እንግዳ ነኝ። ይሄ በመንገድ ላይ ሽቶ ይዘው እንደዚህ የሚሸጠው አለ አዳሉ አለ እና ትሽ ያደረገልኝ እና ከግባይ ላይክ $5 ሽቶ ብራንዱ ሳይሆን ወደ 55 ብር ገደማ ነው። እንዴ በአምስት ብር አምስት ብር አወጣሁኝ፣ ሰጠሁኝ። ትሽ ያደረገልኝ ለካ በመርፌ ተውግታ ላስቲካ ውስጥ የተቀመጠችዋል። ይሄ ቅዱስ ሚካኤል ምስክሬ ነው። ቤተ ገብቼ ሁለት የለፈዋለሁ። ልብሴ አልኮል ሆነ፣ አልኮል ብቻ። ምን ልላችሁ ፈልጌ ነው፣ ሁል ጊዜ መጀመሪያ የሚደረግላችሁ እናንተ እናንተና እናንተ የምትስማሙበት ነገር እዛ ላይ ይደረጋል። ጾሙ ትስማማላችሁ፣ ስገዱ ትስማማላችሁ፣ መጽቱ ትስማማላችሁ፣ ቅዱሳን ስዕላት ቤታችሁ ትስማማላችሁ። እና ይሄ ደንቋው ነገር ሳልነግራችሁ ሲጠራቸው ምንድን ነው ጸበል ከቤተ ክርስቲያን ይዛችሁ ኑና እኔ አጠምቃችኋለሁ ነው። ከቤተ ክርስቲያን ይገርማችኋል፣ ቢጠጡ የለም በሀይላንድ እንትን እያደረጉ ጠንቋይ ቤት ይዘው ይሄዳል። መጨረሻ ላይ ቤተ ክርስቲያን ይህን ምንድን ነው እማ ሆይ ጸበሉ እያነሰ እንደ በደካማ ቅሜ እየቀዳው ነው ማመጣ አንድ የጎደለ ነገር የለም እናንተ መሩ። ሲመረመር ለካ የሚቀምስ የለም አስቀጂ ብቻው ነው። ምንድን ነው ህዝቡ በወረፋ ነው የሚያስቀዳው? ምንድን ነው ጉዳዩ ስንል ለካ ወደ ሌላ ቦታ ኤክስፖርት እየተደረገ ነው። መጨረሻ ላይ በጥናት ተደርሶ ያ ጸበል እዚሁ ካልጠጣችሁ በስተቀር ታማሚውን ደግሞ ካላወቅን በንስሐ አባት በኩል ካል ይሄ ለቤተክርስቲያን ሪስትሪክሽን የለውም ጸበል ለመስጠት። ግን ከግዴታው የተነሳ እንዲህ አይነት ነገር እየተሰራ ነው። ሰውየው የታመሙ ሰዎችን አስሮ እዛ ያጠምቃል። ጠንቋይ ለማጥመቅ ማን ስልጣን ሰጠ? ቅጠል ይበጥሳል፣ ያማብጣል፣ ያስጓራል፣ እንደገና ደግሞ ያጠምቃል፣ እምነቱን ላይ ያስቀባል። ቤቱ ላይ የቅዱስ ሚካኤል እንትን አለ፣ ሌላ ደግሞ አለ በየአይነቱ የሚካኤልም አለ የመቤቴም አለ። ስንገባ ችትን መቤቴ ስድን ስግድ ብለን እንገባለን። ዞር ስንል ደግሞ የአውሬው ሌላ መንፈስ አለ፣ ሌላው መጠንቋያው አለ፣ ማሟረቻው አለ። እግዚአብሔር ለይቶ ያስታውቃቸው። ቅድስት አርሴማ የጠላትን የጣዖትን ኃይል አፍርሳ በእግዚአብሔር ክብር ያለችው ሰማዕት እውነቱን ትግለጥላችሁ። ለምን መሰላችሁ? ሀገራችን ወደ እንደዚህ አይነት ሟርትና የሃይማኖት ብልሽት ውስጥ ስለገባች ሀገራችን እየተጎዳች ያለችው ወገኖቼ፣ ሰው አታ አይደለም እኛ ስለተበላሸን ነው። እግዚአብሔርን በንጹህ አእምሮ ከማምለክ ይልቅ የምንፈልገውን የምንዳስሰውን የምንበጥሰውን የምንቀምሰውን የሆነ ነገር ቀባሽ ባርኮት የሚቀባውን ነገር እዚህ እኮ ጸበሏል፣ እዚህ እኮ እምነቷ አለ። ስለዚህ የእግዚአብሔር ምስክሮች አሉ። ሰማዕቷን ቅድስት አርሴማ ለማክበር የመጣችሁ ወገኖች፣ በዛሬው ዕለት እናታችን ሰማዕቷ ቅድስት አርሴማ የታረደችበት ዕለት፣ ሰማዕትነት የተቀበለችበት ዕለት ነው። በረከቷ አይደርብን። ድንቅ ናትና፣ ለምን ድንቆች ናቸው። ድንቅነታቸው ስለ ድንቁ ነው የሚናገረው፣ ስለ ሟች ነገር አይደለም፣ ስለሚበሰብስ ነገር አይደለም፣ አጭቶ ስለሚበላሽ ልብስና ጌጥ አይደለም ያወሩት፣ ስለ ድንቁ እግዚአብሔር። ድንቆች ናቸው። ምኖች አትነግሩኝም? አቤት ምስክሮች ድንቆች ናቸው። ከቅድስት አርሴማ ዛሬ በረከት ለመቀበል መጣችኋል። በሮማ ላይ የተነሳች ሴት ናት። በሮማ ላይ የተነሳች ሴት ናት። ይች ሴት መልኳ እጅግ ያማረ ሴት ናት። ልዩ ሴት ናት። ከመልኳ ጓሯ ልቧ ያማረ ነው። ሃይማኖቷ የጠና ነው። ምግባሯ የጸና፣ ሃይማኖቷ የጠና ነው። እግዚአብሔርን የምታምን በፍጹም ልቧ እግዚአብሔርን ለመነገጃነት ተጠቅማ አታውቅም። አቤት እግዚአብሔር ስንት ጊዜ ነገድንበት በስሙ። እግዚአብሔር ይድፋኝ፣ ያጥፋኝ፣ ይሰውረኝ፣ እንዲህ አድርገኝ
እግዚአብሔር ግን እግዚአብሔር ነውና አላጠፋንም። ስሙ ምስጉን ይሁን። ያልጠፋ ነው ከእግዚአብሔር ምሕረት። አቤት ምኑ ብዙ ነው? ምኑ ብዙ ነውና? ምሕረቱ ብዙ ነውና ቸርነቱስ አያልቅምና። ሰቆቃወ ኤርምያስ ምዕራፍ 3 ላይ ይሄን ነው የምታገኙት። ያልጠፋ ነው ከእግዚአብሔር ምሕረት። ይተር አርሴማ አልነገረችበትም። በቃ እኔ ራሴ ለእግዚአብሔር ናዝራዊ አደርጋለሁ። አንዳንድ ጊዜ እኮ ለእግዚአብሔር በራሳችሁ ተስማማላችሁ። በእውነት ጉዳይ ላይ፣ በሃይማኖት ጉዳይ ላይ፣ በጸሎት ጉዳይ ላይ፣ በጦም ጉዳይ ላይ፣ በመልካም ስራ ጉዳይ ላይ ይሄ ባህሪ መሆን አለበት። ሰውን ማስታረቅ ባህሪ መሆን አለበት። ሰውን ማብላት ባህሪ መሆን አለበት። ለቤተክርስቲያን መርዳት ባህሪ መሆን አለበት። መጾም ባህሪ መሆን አለበት። መስገድ ባህሪ መሆን አለበት። ጠዋት ስነሳ እግዚአብሔርን ለምኖ መነሳት ባህሪ መሆን አለ። አንዳንድ ጊዜ ያ ሲጎልባችሁ ቅር ይላችኋል። አይላችሁ ልክ የሆነ ነገር ይጣ ምንድነው ያላደረኩት? አዎ ዛሬ አልኩ። መኪናችሁን አጥፍታችሁ ጥግ ይዛችሁ ሰዓት ካላችሁ የምትጸልዩ ሰዎች አላችሁ፣ የምትረግሙ ሰዎች አላችሁ። የሆነ ነገር ከላያችሁ ላይ የተቀነሰ ያክል። ስለዚህ መልካምነትን በህይወቷ የያዘች ኑሯ ለእግዚአብሔር ያደረገች። ስለዚህ ያ ንጉስ ዲዮቅልጥያኖስ ሚስት ሊያደርጋት ቢፈልግ በራ ከሀገር አወጣች። አስሰው ለመያዝ ቢፈልጉ አላገኟትም። ወደ አርመን ገባች። ወደ አርመን ገዳም ብትገባ ድርጣድስ የሚባለው ደግሞ አያት። ወገኖች ይችን ሴት የሚከታተላት ንጉሱ ሳይሆን የሚከታተላት ህይወቷን ሊያበላሽ ኑሯን ሊያበላሽ ከእግዚአብሔር ሊለያት የሚፈልግ መንገዷን ሊያጠፋ የሚፈልግ ሰይጣን ይከታተላት ነበር። ሰይጣን እኮ ይከታተለን። እግዚአብሔር የሆነ ቦታ ያቁ። አሜን በሉ ባካቸው። የሆነ ነገር እየተከተለኝ ነው እያላችሁ የምትፈሩ ሰዎች አላችሁ። ይመጣብኛል፣ የሆነ ነገር እንደዚህ ያደርገኛል፣ ይከተለኛል። ቅዱስ ገብርኤል ከፊት ምራ ከኋላ ተከተለ ይበሉ። ከኋላ ማን ሊመጣ ካለ መድኃኒዓለም ካለ ፈጣሪ ማለት ተናገር። ዛሬ ቡድ ነው ካለ ፈጣሪ። እኔ ወደ ሴቶቹ ብቻ እየጠየኩኝ ነው መሰለኝ መልስ የሚያጣፉት። ካለ ፈጣሪ እስቲ ጋገራው እነሱ ጋር እናንተ ወሬውን ንገሩ። ካለ ፈጣሪ አቤት አሟጠሽ ጋር አሟጠሽ ጋር የሚሞላው እሱ አለና እግዚአብሔር ይመስገን። አርሴማ ቅድስት እግዚአብሔርን አምና በእግዚአብሔር ታምና የምትኖር ናዝራዊነት ያላት ወደ አርመን ብትገባ ያ ሰይጣን ተከትሏት መጣ። ወይ ጉድ! ኢትዮጵያ የሚያሰቃያችሁ እኮ ሰይጣን ወገኖች። እንደናንተ ቪዛ አይፈልግም፣ አውሮፕላን አይፈልግም፣ ትኬት አይፈልግም። በቃ ከአውሮፕላኑ ቀድሞ የምትሄዱበትን የምንሄዱበትን አድራሻ ያውቃል። ሰይጣን ያውቃል፣ ደስ አይበለው እንጂ ሰይጣን ያውቃል፣ የምንሄድበትን ቦታ ያውቃል። ነገር ግን ይህንን የሚያውቅ እግዚአብሔር ደግሞ ከእሱ የበለጠ አዋቂ መልአክ ከፊታችን ይልክልናል። ምስጋና ይግባ። አዋቂ መልአክ ይልክልናል። በመንገድ ይጠብቁ ዘንድ መልአክን እልካለሁ ያለው ይላክልን። ቅዱስ ሚካኤልን ይላክልን፣ ቅዱስ ገብርኤልን ይላክልን፣ ቅዱስ ራኤልን በምስጋና ተቀበል። ፈርታትሉ አለሉ። አዎ የሚሮጥ ጠላታል፣ የሚሮጥ ጠላታል፣ የሚሮጥ ጠላታል። ከአንበሳና ከአበሾማን የፈጣም ማን ከቀበሮና ከነብር ፈጣኑ ማን? ሯጭ ይኖራል፣ ፈጣን ግን አለ። ሰው ይሮጣል፣ ሰይጣን ይሮጣል፣ ጠላት ይሮጣል። ነገር ግን ማንም እግዚአብሔርን አይቀድም። እግዚአብሔር ሯጭ ነው። እግዚአብሔር ፈጣን ነው። ከቀስት ይፈጥናል። እግዚአብሔር ከአይን ጥቅሻ ይፈጥናል። ተከትሏት አርመን ገባ። ሊያስገድላት ፈለገ። በብዙ ነገር እምቢ ብትል፣ ሌላ ነገር የለም። በብዙ ነገር እምቢ ብትል ሊያስገድላት ፈለገ። እምቢ አለችው። መጨረሻ ወደ 27 የሚሆኑ ሰማዕታት አብረዋት ነበሩ። ተማሪዎቿ ነበሩ፣ አገልጋዮች ነበሩ። አሁን በአጭሩ ነው በነገራችሁ፣ ከእሷ ለይተው ወስደው እሷንም እነዚያ 27ቱንም ሰማዕታት አንድ ላይ ይዘው ወሰዱና በዛ በሚያርዱበት አካባቢ ላይ እያሰቃዩ ይቺ ሴት ፈርታ ለድርጣድስ ወይም ደግሞ ለአርመናዊው መሪ ሚስት ሆና እንድትኖር እሷ የለም አልፈለገችው። በተለይ ጣዖትን የሚያመልክ እግዚአብሔርን የካደ እግዚአብሔርን የጣለ ሰው ሚስት ሆኜ ለመኖር በህይወት የሚለም ብላ ስለወሰን፣ ስለዚህ እየገደለ እያስፈራራ እሷን ሚስት ለማድረግ በሉ ቀስ እያላችሁ ሰውነታቸውን እየቆረጣችሁ አንዳንዳቸውን እየወሰዳችሁ እንዲህ ሲያደርጉ፣ እሷ ግን እየቀረበች ትነግራቸው ነበረች። ምን እያለች? በጣም የሚገርም ቃል ከገድሏ ላይ ነው የወሰኩት። የሚገርማቸው ምን ነበረ የምትላቸው? ወደ አዲሱ የሙሽራ ቤት የጠራችሁንና ስሙኝማ፣ በማርያም እየሰማችሁኝ ነው። ሊታረዱ የቆሙት በቃ የሆነ ፍርሃት ፍርሃት ይላል። ልክ እየሉጣ ልክ ወደ እሳቱ ልትገባ ስትል የነበራትን ስሜት ያበረደላት ልጇ ነው፣ ቂርቆስ ነው። እትፍሪ እመ ነበልባለ እሳት እናቴ ወይ አትፍሪ አናንያ ዛርያ ሚሳኤል ዛ
መጥቶ ያድነን አናንያ አዛሪያ ሚሳኤልን አው ሲድራቅ ሚሳቅ አብድናጎ ምን ያዳነ እግዚአብሔር የኛ እግዚአብሔር ነው ያድነናል ያድነን ወሎ ማማሪ አው እነሱ አምላክ ነው የኛ አምላክ ሌላ ነገር ያመለክሽ እንዳይመስልሽ እኔ ምንድን ነው የኔ ነገር እንዳት የነሱ አምላክ እንታን ለካውን እሷ አስፈራርተው ደንግጠው ሲ ታገኛቸዋለች ምን ብላ ትነግራቸዋለች ብዙ ከመታስተብራቸው ነገሮች አንዱ ወደ አዲሱ የሙሽራ ቤት የጠራችሁንና ወደ ምኑ ቤት ወደ ምን ቤት አቤት አዲስ ሙሽራ እንዴት ነው የሚሸኩለው ለመሞሸር ህዝብ ፊት ቆሞ ቬሎዋን ለብሳ የክብር ልብሱን ለብሶ የሙሽራውን ልብስ ለብሶ በሚዜ ታጅቦ በወንድና በሴት ሚዜ ታጅቦ በሰርገኛ ባለው በሰርግ ስነስርዓት ታጅቦ ደምቆ ጎምለል እያለ መሄድን ሚስቱን እንደዚያ አቅፎ መሄድን እንደውም ይለማመዱታል እኮ ይለማመዱታል እኮ ከአንድ ሳምንት በፊት ይለማመዱታል እንዴት እንደሚሄዱ እንዴት ዋንጫውን እንደሚጠጡ እየናፈቁ ይለማመዳል። ልክ ምን አለች ወደ አዲሱ የሙሽራ ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ደስ ይለዋልና ጽኑ ትናቸው ነበር። የሚያስገርም ሙሽራ ታያላችሁ። እሱም የድንግል ማርያም ልጅ መድኃኒዓለም ኢየሱስ ክርስቶስ ሙሽራው ኢየሱስ ክርስቶስ። አዎ ሙሽራ ሌሎችን እኛ ሚዜዎቹን ሊጠራ የተዘጋጀ ሙሽራ በደም የተሞሸረ በመከራ የተሞሸረ በመስቀል ላይ የተሞሸረ የድንግል ማርያም ልጅ ኢየሱስ ክርስቶስ ከብር ምስጋና ከምድር ምስጋና ለእርሱ ይድረስ። በመደብደብ የተሞሸረ በልብስ አይደለም በመደብደብ የተሞሸረ በመገረፍ የተሞሸረ 6666 ጊዜ ተገርፎ ሰውነቱ የተበተነ ሙሽራ አለው። ወደዛ ሰልግ ሲገባ ግን በኃይልና በስልጣን ተነሳ ነው ይላል። ወተንሳ እግዚአብሔር ከመዘንቃ አምኖ አምነ እግዚአብሔር በክብር ተነሳ። እኛ እኮ ለእሱ የተዘጋጀ ሙሽራዎች ነን። እኔና ስትቆርቢ እኮ በአርባ በሰማንያ ቀን እኮ ስትዘጋጂ ለእሱ ሙሽራ ተብለሽ ታጭተሻል። የተጠመቃችሁ እናንተ ክርስቶስን ለብሳችኋል እኮ ነው የሚለው ገላትያ ምዕራፍ 3:27 ላይ የተጠመቃችሁ እናንተ ክርስቶስን ለብሳችኋል፣ እናንተ ሙሽሮች ናችሁ። ምንድና አንተ ምንድነ እግዚአብሔር ምስ አግብቻለሁ እኮ እንዳት ሌላ ሙሽርነት አለ፣ ሌላ የመዳር ህይወት አለ፣ ሌላ የማጌጫ ህይወት አለ። አይን ያላየው ጆሮ ያልሰማው በእጅ ያልተሰራ ልብስ ለብሰ የምትሞሸርበት ትልቅ ቀን አለ። ድል ለሚነሳ በሱ ይሰጠዋል። ዮሐንስ ወንጌል ምዕራፍ 3 ላይ ለዚህ ሙሽርነት ነው እግዚአብሔር እያጨን ያለው ወገኖች፣ ለዚህ ሙሽርነት አባቶቻችን ለዚህ ነው የደከሙት፣ የጸለዩት፣ የሰገዱት፣ የመጸወቱት። የታረደችው ሰማዕቷ የታረደችው ይዘጋ የተዘጋጀ ቀጠለችና ምን አለ ጽናት የሚገርም ነው። እነሱም ያንን ነገር እየሰሙ ከብዙ ንግግር በኋላ ሊገሏቸው ብዙ ነው ታሪክ ገድሏ ብዙ ነው ሲወስዷቸው ልባቸው ጸንቱ። እግዚአብሔር ልባችን እናያት ነው። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለክብሮ መስጋ። እስቲ በእጃችሁ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለስሙ መስጋ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለክብሩ መስጋ። ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለክብሩ መስጋ። እናቶች ልቤ በእግዚአብሔር ጸና፣ ምስጋና ይግቦ ልባቸውን አበረታ እግዚአብሔር። የእሷ ምስክርነት የእሷ ትዕግስት ለመታረድ ተዘጋጅታ እኛን ካጸናች ወንጌል ያበረታ፣ ወንጌል ያበረታ፣ የእግዚአብሔር ቃል ያበረታ አበረት ያጸና። በርትተሽ ትሄጃለሽ። በኋላ ለመታረድ ሂዱ በሉ አሁን ልትታረዱ ነው ሲባሉ 27ቱም ይላል 27ቱም ተግተልትለው ደግሞ የሚገርማችሁ ሊያርዷቸው የሚወስዳቸው ውሃ ዳር ላይ አሁን በሊቢያ ወገኖቻችን የታረዱት ባህር ዳር ላይ የሚያረዷቸው ለባህር ጋኔን ይገብሯቸዋል ወስደው። እግዚአብሔር ግን ደማቸውን ለሰይጣን አይሰጥም። ከባህሩ ላይ ደማቸውን ያነሳ እግዚአብሔር ምስጋና ይግባ። ቅድም ዲያቆኖስ ያዜም ሰምታችሁ ይገሉና ያርዱና
ስለምን? ስለ ስምህ። ነገር ግን ታስነሳናለህ፣ ታቆመናለህ፣ ታበረታናለህ። ወስደው በዛ በሊቢያ ባህር ላይ አሁን በሀገራችን ላይ ታችሁ እንደሆነ ወስደው የሚሰዋቸው ደግሞ የሚገርም ነገር የተጠና አገዳደል፣ አስጨናቂ አገዳደል። ወስደው ያሏቸውን ባህር ዳር ላይ ነው። አገዳደሉም እንደ ከብት በማረድ ነው። ጠላት እንዲህ እያሳየ ያስጨንቀናል። በምድር ተጨንቀን እናልፋለን፣ በሰማይ ግን ሙሽርነት አለንና እግዚአብሔር ይመስገን ጸንተን እንኖራለን እንጂ በዚህ ሃይማኖታችን የሚለውጥ ነገር የለው። ጠላት ደስ አይበለው። እግዚአብሔር ከኛ ጋር። እግዚአብሔር ከማ ጋር ነው? ውሃን ለመጠጣት እንደ ቸኮለ እንደተጠማ የበግ መንጋ እየተንደረደሩ ወደሚታረዱበት ስፍራ ይገቡ ነበር ይላል። እግዚአብሔር ያበርታል። ትንሽ የሆነች ነገር ሲለካል፣ የሆነ ነገር መጣ ሲባል፣ ውዩ ውዩ፣ ምን ሆን ነው? ልጠፋ ነው? እንደ በሰው ላይ ከደረሰው ሌላ ባንቺ ላይ የሚደርስ ነገር የለም። በማንም ላይ የደረሰ ነገር ይደርስብናል። በማንም ላይ ያለፈ ነገር ያልፍብናል። ልዩነታችን ግን እግዚአብሔር በደረሰብን ነገር ዝም አይለንም። እግዚአብሔር ከችግሩ ጋር መሻገሪያውን ይሰጠናል። አእለፍ ከነ ማእከለ እሳት ወማይዋ ውሳእከነ ውስተ ረፍት አለ ቅዱስ ዳዊት። በእሳትና በውሃ መካከል አሳለፍከን ወደ እረፍትም አወጣህን ይላል። ያወጣን እግዚአብሔር ወደ እረፍቱ። ሌላው መጨረሻው ሰዓት ላይ እየታየ ተአምር፣ ሲገሏቸው አረዷቸው። ጠላጨካኝ ቅድም በወንጌሉ ሰምታችኋል። የማቴዎስ ወንጌል ምዕራፍ 10 ላይ ይገሏችኋል፣ ያርዷችኋል። ነገር ግን ስጋችሁን የሚገሉትን ሳይሆን ስጋችሁን ከነፍሳችሁ ጋር የሚገለው ማንን ፍሩ? አረ በማርያም ተናገሩ። ማንን ፍሩ? እግዚአብሔርን ፍራ። የተተወ ሌላ ስጋንና ነፍስን የሚገለው እሱን ፍሩ። አረዷቸው። ነፍሳቸው ወደ እግዚአብሔር ክብር ነው የምትወሰደው፣ ወደ እግዚአብሔር መንግስት ነው የምትወሰደው። እና ሲገሏቸው ለገዳዮቻቸው እግዚአብሔር ተአምር ሳያሳይ ዝም አላለም። አንገታቸውን ሲቆርጡ ሰውነታቸው ቀስ ብሎ ሲተኛ በአየር ላይ አንገታቸው ይቆይ ነበር ይላል። አየር ላይ ይቆያል። እየሮጠች ትመጣና ሰማዕቷ። ይሄ የሚደረገው ለምን እንደሆነ ታውቃላችሁ? የቅድስት አርሴማን ሀሳብ ለማስቀየር፣ እምነቷን ለማስቀየር እንድትክድ። በቃ በቃ እነሱንም አትግደል፣ እኔንም አትግደል፣ ከአንተ ጋር ጣዖትህን እያመለክን እያረድን ደም እየጠጣን ከአንተ ጋር እንኖራለን እንድትል። ነገር ግን ከእግዚአብሔር ከመለየት ይልቅ ምን ይሻላል? ምን ይሻላል? አልሰጠንም እንጂ ይሄንን ብናገኝ፣ እንዲህ አይነት ልብ ብናገኝ ከክብር ሁሉ በላይ ክብር ነበር። እግዚአብሔር አባቶቻችን እናቶቻችን እምነት ይስጠን። ትመጣና በአየር ላይ ያለውን አናታቸውን ታመጣና ቀስ አድርጋ ከወደቀው አናታቸው ሰውነታቸው ጋር ወስዳ ታጋጥመዋለች። አንገታቸው እንደነበረ እንደ ትክክለኛ አስከሬን ሆኖ ይቀመጣል። የሞታቸው ሰዓት ተወስኗልና እንዲሆነ ያልፋል። እንዲህ እያደረገች 27ቱንም ገደሏቸው። መጨረሻ ሲጨርሷቸው በሉ እኔ ላይ ፍጠኑ፣ ፍጠኑ፣ ቶሎ በሉ፣ ከእነሱ ጋር ወደ መሹራው ሸርግ ለመግባት ይቸኩላል ይቸኩላል። አባቶቻችን ወደ እግዚአብሔር ለመግባት የቸኮሉበት መንገድ። ምክንያቱም እዚህ ምድር ላይ ብንቆይ ቆይተን መሞታችን አይቀርም። በእንቅፋት እንሞታለን፣ በወባ ትንኝ እንሞታለን። በሰማዕትነት መሞት ግን ክብር ነው፣ አይገኝም እንጂ። እግዚአብሔር ይህንን ጸጋ ይስጠን። አሜን በሉ እባክህ። የእኔ ጌታ ምን ዱላ ፈርተ ነው? ሰይፍ ፈርተ ነው? አንዴ ሆን አንዴ ከተመተ ሰውነት ይደነዝዛል፣ አለቀ። ከዛ በኋላ ደምተ እንኳን ቢሆን ብታውቀው ከጦርነት ከወጣ በኋላ እንዴ ጥይት መቶ ነበር እንዴ ቆስያለሁ እንዴ ደሜ እየፈሰሰ ነው የምትለው ከጦርነቱ ከወጣ በኋላ ነው። አታውቀውም። ትደነዝዛለ። የመከራው ሰዓት ላይ ትደነዝዛለ። የጦርነቱ ሰዓት ላይ ትደነዝዛለ። ምናውቀው ከጦርነቱ ስንወጣ ነው። የሚያደነዝዘንና የሚያስቻያውን ብቃት የሚሰጠን በጦር አውዱ ላይ ኃይል የሚሆን የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ በዚህ ዓለም ባለንበት የጦርነት አውድማ ላይ መቻሉን ይስተን። ህመማችንን እንዳናስበው፣ ማጣታችንን እንዳናስበው፣ የጎደለብንን ነገር እንዳናስበው። ቅድስት አርሴማ አላሰበችም። መጨረሻ ላይ ሊገሏት ግደሉኝ ሲሉ ለመኗት ድርጣ ንሳ ለቀሰ ይላል። መጨረሻ ላይ በቃ ተሸነፈ። ገሎ አልሆነ። አልቃሻው እኮ ገዳይ፣ አልቃሻው ገዳይ። ሟችማ ክብሩን እያጻፈ ይሄዳል፣ ዝናውን እያጻፈ ይሄዳል። ከዚህ በፊት ነግሬያቸዋለሁ። በሮም አደባባይ ላይ የታረዱ ሰማዕታት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የተሰቀሉ፣ ዛሬ በቫቲካን የቅዱስ ጴጥሮስን ቤተክርስቲያን ብታዩ በሮማ የሚገርም ነው። የገደሉ ሰዎች ግን ዝክረ ስማቸው የት እንደሆነ አይታወቅም። ወገኖች ለእግዚአብሔር ስንሞት ክብራችን ከፍ ይላል። ምስጋና ይግባ፣ ምስጋና ይግባ። መጨረሻ ላይ በሉ ግደሉኝ ብላ አንገቷን ስታስጠጋ ልናይሽ አልቻልም፣ በፊትሽ ላይ ያለው ክብርና ጸጋ አይደለም ሰይፍ በአይናችን የቱ ጋር እንዳለሽ እንኳን ማየት አልቻልም፣ ተጋርዶብናል አሏት። አቤት እግዚአብሔር፣ አቤት እግዚአብሔር።
እሷ ግን እንደዚህ ብትሉኝም እኔ ከወንድሞቼ ተለይቼ ማለፍ አልፈልግምና ጨርቅ ፈልጋችሁ አምጡ ፊቴን ሸፍንላችኋለሁ አለች። ፊቷን ጨርቅ ወርውሮ ሰጧት። አንድ ጨርቅ አመጣችና ፊቷን ሸፈነች። ልክ ሙሴ ከተራራው ላይ ሲወርድ ፊቱን ማየት አልቻሉም ነበር ይላል እስራኤል። ተገልበብለን አሉት። ዞር በልልን ፊቴ ማየት አልቻሉም አሉት። ለምን? በሙሴ ፊት ላይ የእግዚአብሔር ክብር አልፎ ስለነበረ፣ በቅድስት አርሴማ ፊት ላይ የእግዚአብሔር ክብር ስለነበረ ሊያያት አልቻል። ሸፈነችውና አንገታዋን ሰጠች ይላል። የዚህን ጊዜ መቷት ይላል። ሰዓት ወር ተወስኗልና መጥቷት። የሚገርመው ግን ለመጡት 90 ወታደሮች ተአምር ታየ። ምን ተአምር? ሲቆርጧት የቆረጧትን አንገት ለሶስት ሰዓት በአየር ላይ አዩት። ለሶስት ሰዓት ማንቀሳቀስ እንኳን አልቻሉት። ይሄ የተፈጠረ ተአምር፣ የተደረገ ተአምር። አሁን መናፍቁ መጽሐፍ ቅዱስ ላይ የለም ይላል። መጽሐፍ ቅዱስ ላይ የለም ይላል። ትላንትና በሊቢያ የታረዱትን መጽሐፍ ቅዱስ ላይ ፈልጎ ያገኘዋል። ትላንት በጅጅጋ የታረዱትን መጽሐፍ ቅዱስ ላይ ፈልጎ ያገኘዋል። በየዘመኑ የሚደረገውን የሰማዕትነት መንገድ እኮ አባቶቻችን እየጻፉ ከነ ታምሩ ነው የሚያስቀምጡት። ይህን ጽፎ የዘገቡልን አባቶቻችን ክብር ይድረሳቸው፣ በረከታቸው ከእኛ ጋር ይሁን። አዎ ሶስት ሰዓት ቆየ ይላል። መጨረሻ ላይ ለማረፍም ለመጠጋትም አልቻሉም። በራሱ ሰዓት ያ ሰውነቷ ከራሷ ጋር ተጋጠመ ይላል። ነገር ግን የማይታይ ተአምር ነው የታየው። ከአንገቷ ላይ ውሃ፣ ደም፣ ወተት፣ ማር የመሰሉ ነገሮች ወጡ ይላል። እያንዳንዱ ይተረካል። አስገራሚ ነገር ይሄ። ብዙ ሰዎች ገለናል፣ ብዙ ሰዎች አርደናል፣ እንዲህ አይነት ነገር አላየንም። ብዙ ሰው አርደናል፣ አናቱን በአየር ላይ አላየንም። ብዙ ሰው አይተናል፣ እየተንቆጠቆጠ ለመሞት እየፈራ ነው እንጂ እንካ ግደላይ ሲል አላየን። ይሄ ተአምር ነው። እግዚአብሔር ካላስቻለው በስተቀር ማንም አይችልም። ይቺ ሴት እግዚአብሔር ከእሷ ጋር ነው አሉ ገዳዮቿ። 90 ወታደሮችን ትእዛዝ ጋር ሄደው ንጉሥ ሆይ ሴቲቱን ገለናታል፣ ነገር ግን በጣም አዝነና ከአሁን በኋላ የእሱ አምላክ አምላካችን ነው። በሞቱ አረታቻች ቢለምናቸው ቢናገራቸው አሁን ከፈለግ አጣርፍና እኛ እንደገደልናቸው እግዚአብሔር ምህረት ጠይቀነዋል። ሁላችን አይተን የማናውቀውን ተአምር እግዚአብሔር አሳይቶናል። በሰው ሳይሆን ራሱ ነግሮናል። ስለዚህ ልትገለን የምትፈልግ ከሆነ ዛሬ ልትገለን ፈቃደኞች ነን። ነገር ግን ከዛሬ ጀምሮ አምላካችን የቅድስት አርሴማ አምላክ ነው አሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህን ያደረገ እግዚአብሔር ክብር ይግባው። እባካችሁ አመስግኑት። መድኃኔ ዓለም እግዚአብሔር ይመስገን። ቅድስት አርሴማ ቃል ኪዳን ሰጣት። ምንም ብትታረቅ ምንም ብትሰዋ ክብሯ መላእክት መጥተው ነው ይወስዷት። ልጇ የድንግል ልጅ መላእክቱ ሐዋርያቱ ወደ እሷ በረድኤት ቀርበው ቃል ኪዳንን ተቀብላለች። ቅድስት አርሴማ ምን ላድርግልሽ ያላት። ብታስደንቀው እግዚአብሔርን ሊያደንቃት ከመላእክቱ ጋር የኢየሱስ ክርስቶስ ወረደላት። ክብር ምስጋና ለእግዚአብሔር ይድረስ። ሊያደንቃት ሊያከብራት ይሄ ነው። ምስክሮች ድንቆች ናቸው። ምስክሮች ምንድን ናቸው? ድንቆች ናቸው። ስለዚህ ነፍሴ ምን አደረገቻቸው? ፈለገቻቸው አላለ ላቸው። ይሄ ነው ዛሬ ቅድስት አርሴማን የመጥራታችን ምክንያት፣ ቅዱስ ጊዮርጊስን የመጥራታችን ምክንያት፣ ቅዱስ ጊዮርጊስን መጥራታችን ምክንያት፣ ቅዱስ መርቆሪዎስን ብንጠራው፣ ሰማዕቱ ቴዎድሮስን ብንጠራው፣ ፋሲለደስን ብንጠራው፣ ኢየሉጣን ሰማዕቷን ብንጠራው፣ ቂርቆስን ብንጠራው፣ እነዚህ ተጋዳላዩ ሰማዕቱ አርሴማን ብንጠራ፣ በነዚህ ላይ እግዚአብሔር ምንክር እግዚአብሔር በላይ ለቅዱሳን ይሁን። እግዚአብሔር በቅዱሳኑ ላይ ድንቅ ነው። ስለዚህ በቅዱሷ ላይ በሰማዕቷ ላይ በተጋዳላዋ ላይ አድሮ ያጽና ያበረታ፣ ስጋዋን ወደሚያርፍበት ቦታ እንዲያርፍ አድርጎ ነፍሷን ግን በመንግስቱ ያደረገ እግዚአብሔር የማያልፍ ቃል ኪዳን የሰጣት ስሟን በሕይወትና በወርቅ መዝገብ ላይ የጻፈ እግዚአብሔር በአማላጅነትሽ የሚተማመኑትን ሁሉ እምራችኋለሁ፣ በቤትሽ መጥተው የሚያለቅሱትን ስምሽን የሚጠሩትን ሁሉ እምራቸዋለሁ፣ በአንቺ ስም በሚደረግበት የጸሎት ስነ ስርዓት ላይ የሚገኙትን መባ የሚያቀርቡትን ሁሉ እምራቸዋለሁ ያለ እግዚአብሔር ዛሬ በቃል ኪዳን ቀን በሰማዕትነቱ ቀን ሁላችንን ይማረ። ምስክሮች ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።